ሰላም ተማሪዎች እንደምን አላችሁ? ዛሬም አዲስ ቪዲዮ ተመልሰን ተገናኝተናል። ዛሬ የምንመለከተው ኢንክሉሲቭነስ ሚድ ኤግዛም ጥያቄዎች ይሆናሉ። እነዚህ ጥያቄዎች እኔ ያዘጋጇቸው ሲሆኑ ቻፕተር 1 እና 2 ቤዝ ያደረጉ ናቸው። ስለዚህ ሁላችሁም እንደሚጠቅማችሁ እርግጠኛ ነኝ። ትሩ ፎልስ፣ መልቲፕል ቹዝ እና ብላንክ ስፔስ ጥያቄዎች ይኖራሉ። ለፈተናው በደንብ እናንተን ያዘጋጇቸዋል። ስለዚህ ከዛ በፊት ግን እንደተለመደው ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ቤተሰብ የሆናችሁ ደግሞ ቪዲዮ ለሌሎች ተማሪዎች እንዲደርስ ላይክ እና ሼር እንድታደርጉ ላለሁ። ወደ ቪዲዮ ነው። የመጀመሪያው ፓርት ትሩ ፎልስ ነው። Write true or false for each statement ይላል። Question number 1, disability is considered rare and not part of normal human diversity ይላል። ዲስኤቢሊቲ የምንለው ሬር እና የሂውማን ዳይቨርሲቲ ኖርማል ፓርቱ አይደለም ነው የሚለው። ዲስኤቢሊቲ አንደኛ ሬር አይደለም። ሬር ማለት ደግሞ ከስንት አንድ የሚከሰት ወይም ደግሞ ብዙም የማይታይ ነው ለማለት ነው። እና ደግሞ የኖርማሉ የሁማን ዳይቨርሲቲ ፓርት አይደለም ነው የሚለው። ይሄ ፎልስ የሆነ ስቴትመንት ነው። ፎልስ ይሆናል አንደኛው። ኩዌስችን ነምበር 2, the medical model of disability focus on removing societal barriers rather than fixing the individual. ሜዲካል ሞዴል ኦፍ ዲስኤቢሊቲ ሜዲካል እንዲሁም ደግሞ ሶሻል ሞዴል አሉ። ስለ ዲስኤቢሊቲ የሚያወሩ የተለያዩ ሞዴሎች አሉ። ከነዛ ውስጥ ወይም ደግሞ ቲዮሪ እንደማለት ነው። ሜዲካል ሞዴሉ እንደሚለው ዲስኤቢሊቲ ፎከስ ኦን ሪሙቪንግ ሶሻል ባሪየርስ ራዘር ዛን ፊክሲንግ ዘ ኢንዲቪጁዋል ወይም ደግሞ ያ ዲስኤብል የሆነውን ግለሰብ ፊክስ ከማድረግ ይልቅ የሶሳይታል ባሪየር ሶሳይቲ ውስጥ እንቅፋት የሆኑ ነገሮችን ሪሙቭ ማድረግ ላይ ፎከስ ያደርጋል ሜዲካል ሞዴሉ። እንደዛ ነው የሚለው ሴንቴንሱ። መልሱም እንደሚሆነው ፎልስ ነው አይደል? ሜዲካል ሞዴል ከሶሳይታል ባሪየር ላይ አይደለም ፎከስ የሚያደርገው። ሜዲካል ሞዴሉ ራሱ ኢንዲቪጁዋሉ ያ ዲስኤብል የሆነው ግለሰብ እሱ ችግር አለበት ብሎ ነው ፎከስ የሚያደርገው እንጂ ሶሳይታል ባሪየር ወይ ደግሞ ማህበረሰቡ ጋር ያሉ ባሪየሮችን ሪሙቭ ማድረግ የእሱ ትኩረት አይደለም። ሜዲካል አፕሮች አይደለም ማለት ነው። ይሄኛውም ስቴትመንት ፎልስ ይሆናል። ኩዌስችን ነምበር 3, inclusive education requires changing the system to fit the child rather than forcing the child to fit the system. ኢንክሉሲቭ ኤዱኬሽን የሚባለው እንግዲህ ዲስኤብል የሆነውን ቻይልድ ወደ ሲስተሙን መቀየር። ኢንክሉሲቭ ኤዱኬሽን የሚባለው ልጁን ያማከለ ሲስተሙን ቀይሮ ከልጁ ጋር ተስማሚ ማድረግ ነው። ዲስኤብል ከሆነው ጋር ከምን ይልቅ ልጁ ሲስተም ውስጥ እንዲገባ ኢንቫይሮንመንታል ወይ ደግሞ ሶሳይቲ ውስጥ ልጁን ከማስገባት ዲስኤብል የሆነውን ከማስገባት ይልቅ ኢንቫይሮንመንቱን መቀየሩ ነው። ኢንቫይሮንመንቱን ቀይረን ከልጁ ጋር ፊት መሆን ይሄን ነው የሚያሳየን ነው የሚለው ኢንክሉሲቭ ኤዱኬሽን። ኢንክሉሲቭ ኤዱኬሽን ልጁ ሲስተም ውስጥ እንዲገባ ከማድረግ ይልቅ ሲስተሙ ከልጁ ጋር ፊት እንዲሆን ተስማሚ እንዲሆን ለማድረግ ይጥራል። ይሄ ኮሬክት ቲዮሪ ነው ደግሞ ስቴትመንት ነው። ስለዚህ ትሩ ይሆናል ማለት ነው። ሶስተኛው ኩዌስችን ነምበር 4, attitudinal vulnerability includes negative attitudes toward change and dependence on external support. attitudinal vulnerability የምንለው ኔጌቲቭ አቲቲዩድ ደግሞ እነዚህ ለለውጥ ኔጌቲቭ የሆኑ ወደ ኋላ የሚጎትቱን አስተሳሰቦች ሊሆኑ ይችላሉ፣ ሀሳቦች እና ደግሞ ዲፔንደንስ ኦን ኤክስተርናል ሰፖርት የውጫዊ ድጋፍ አገኛለሁ ብሎ ጥገኛ መሆን ወይም ደግሞ ጥገኝነት እነዚህን የያዘ ነው የሚለው። attitudinal vulnerability ማለት ተጋላጭነት የምንለው ይሄ ነው። attitudinal vulnerability ማለት ለውጥና አለመቀበል ወይም ደግሞ ከኤክስተርናል አካል የሆነ የውጫዊ አካል መጥቶ እና ሰፖርት ያደርጋል ብሎ ጥገኛ መሆን ነው። ምንም አለማድረግ ወይም ደግሞ ለለውጥ ዝግጁ አለመሆንን ነው የሚያሳየው። ትሩ ነው ይሄ ማለት attitudinal vulnerability ነው። ይሄ ትሩ ይሆናል ማለት ነው። ኮሬክት ስቴትመንት ነው። ኩዌስችን ነምበር 5, the social model of disability views disability primarily as a medical problem that needs to be cured. የዲስኤቢሊቲን ደግሞ ሶሻል ሞዴሉ ምን ይላል ነው የሚለው
ዲስኤቢሊቲን የሚያየው እንደ ሜዲካል ፕሮብለም ነው፣ እንደ ሕክምና ፕሮብሌም ነው እንጂ ኢንዲቪጁዋሊ አይደለም ነው የሚለው። ይሄ ወይ ደግሞ ሜዲካል ፕሮብሌም ሆኖ ኪውርድ የሚደረግ ነው ነው የሚለው። ሶ ይሄን ያለው ሜዲካል ሞዴል ነው እንጂ ሶሻል ሞዴል አይደለም። ሶሻል ሞዴል እንደ ሶሳይታል ባሪየር ነው የሚያየው። ሶ ይሄኛው ዲስክሪፕሽኑ የምንድነው የሜዲካል ሞዴል ነው እንጂ የሶሻል ሞዴል አይደለም። ሶ ፎልስ ያደርጓል። አምስተኛው ፎልስ ይሆናል ማለት ነው። ሶ መልቲፕል ቹዝ ጥያቄዎችን እንመልከት። ኩዌስችን ነምበር 1 what percentage of the world's population is estimated to have a disability according to the module? ሞጁል ያው ሁላችሁም ይኖራቸዋል በሚለው ነው። እንደዚህ አይነት ጥያቄዎች አንዳንዴ ሊወጡ ይችላሉ። የዓለማችን ፖፑሌሽን ማለት ነው ኤስቲሜት ይደረገው ኤግዛክት አይደለም። ኤግዛክቱ ማወቅ አዳጋች ነው። ኤስቲሜት የሚደረገው ወይ ደግሞ የሚገመተው የዓለማችን ፖፑሌሽን ውስጥ ምን ያህል ፐርሰንቱ ነው ዲስኤብል የሆነው ነው። 5%፣ 10%፣ 15፣ 25 ሶ 15% ነው አይደለ? አይሆፕ ሁላችሁም ጋር እንደዛ ነው። 15% የሚሆነው ወርልድ ፖፑሌሽን ዲስኤብል ነው ተብሎ ይገመታል፣ ኤስቲሜት ይደረጋል። ሶ ኩዌስችን ነምበር 1 ኢዝ ሲ ይሆናል ማለት ነው። ኩዌስችን ነምበር 2 which of the following is an example of an environmental cause of impairment? ኢምፐርመንት ወይም ደግሞ አካል ጉዳተኝነትን ሊያስከትል የሚችል ኢንቫይሮንመንታል ኮዝ የትኛው ነው? ጄኔቲክ አብኖርማሊቲስ፣ ማልኑትሪሽን ዱሪንግ ፕሬናታል ፔሪድ፣ ዳውን ሲንድሮም፣ ሂሞፊሊያ። ሶ ኢምፔርመንትን ከሚያስከትሉ ኬዞች ውስጥ ኢንቫይሮንመንታል የሆነው የትኛው ነው? ከነዚህ ውስጥ ጄኔቲክ ኦልሬዲ ጄኔቲክ ከተባለ ኢንቫይሮንመንታል ሊሆን አይችልም። ማልኑትሪሽን ዱሪንግ ፕሬናታል ማልኑትሪሽን ኢንቫይሮንመንታል ኮዝ ኦፍ ኢምፐርመንት ተብሎ የተገለጸ ነው ማለት ነው። ሶ ቢ ይሆናል ማለት ነው። The approach that places students with disabilities in general classrooms without changing the regular school system is called blank። እንግዲህ ተማሪዎችን ወይም ደግሞ ዲስኤብል የሆኑ ተማሪዎችን ከአጠቃላዩ ጀነራል ክላስሩም ጋር ምንም የትምህርቱን ሲስተም ሳንቀይር ዲስኤብል የሆኑ ተማሪዎችን ከመደበኛ ተማሪዎች ጋር የምንቀላቅልበት አፕሮች ምን ይባላል ነው? ሚንስትሪሚንግ፣ ኢንቴግሬሽን፣ ኢንክሉዥን፣ ስፔሻላይዝድ ስኩልስ። ኢንቴግሬሽን ነው የሚሆነው አይደል? ይሄ ኢንቴግሬሽን ነው የሚሆነው ምክንያቱም ምንም ሲስተም አልቀየርንም። ዲስኤብል የሆኑትን ከጀነራል ክላስሩም ደግሞ ከጀነራል ሶሳይቲው ጋር ቀላቀልናቸው ቀጥታ ማለት ነው። ሶ ይሄ ኢንቴግሬሽን ይሆናል ማለት ነው። According to the document or to the module ማለት ነው which model redefines disability as a societal problem rather than an individual problem? ቅድም ትሩ ፎርስ ላይ ያየነው ነው ካስታወሳችሁ ዲስኤቢሊቲን እንደ ሶሳይታል ፕሮብለም ዲፋይን ያደረገው የትኛው ነው? ሜዲካል፣ ኢንዲቪጁዋል፣ ሶሻል፣ ቻሪቲ። ሶሻል ሞዴል ነው አይደል? ሶሻል ሞዴል እንደ ሶሳይታል ፕሮብለም ወይም ደግሞ ባሪየር ነው ያየው እንጂ እንደ ኢንዲቪጁዋል ፕሮብለም አይደለም ማለት ነው። ኢንዲቪጁዋል ነው ብሎ ያየው ደግሞ ሜዲካል ግለሰቡ ላይ ነው ችግር ያለው ብሎ ወር ደግሞ እንደ ይልቁንስ እንደ ህመም ወይ ደግሞ እንደ በሽታ ነው ያየው። ሶ ይሄ ሜዲካል ሞዴል ነው እንደዚህ ከሆነ። ነገር ግን እንደ ሶሳይታል ፕሮብሌም የሚያየው ከሆነ ግን ዛት ሶሻል ሞዴል ማለት ነው። which of the following is not a category of vulnerability mentioned? ሶ የቫልነራቢሊቲ ወይ ደግሞ የተጋላጭነት ካታጎሪ ያልሆነው የትኛው ነው? ፊዚካል፣ ኢኮኖሚክ፣ ቴክኖሎጂካል፣ አቲቲዩድናል። ፊዚካል ቫልነራቢሊቲ አለ። አካል ወይ ደግሞ ፊዚካልን ተኮር ያደረገ ጥቃት የሚደርስባቸው ሰዎች አሉ። ኢኮኖሚካሊም እንደዚሁ ዝቅ ያሉ ሰዎች ምናምን። ሲ ላይ ቴክኖሎጂካል ቫልነራቢሊቲ አቲቲዩድናል ቅድም ብለናል። ኔጌቲቭ የሆነ አቲቲዩድ ለለውጥ ወይም ደግሞ ለመለወጥ አዲስ ነገር ለመማር ኔጌቲቭ የሆነ አቲቲዩድ የያዘ ሰው ኦር ደግሞ ሌሎች ላይ ዲፔንደንት የሆነ ሰው አቲቲዩድናል ቫልነራቢሊቲ ተጋላጭ ነው ያ ሰውዬ ማለት ነው። ሶ ቴክኖሎጂካል ቫልነራቢሊቲ የሚባል የለም። ይሄ ካታጎሪ ሊሆን አይችልም እዚህኛው ጋር ማለት ነው። ሶ ሲ ይሆናል አምስተኛው። ኩዌስችን ነምበር 6 ዩኤን ሲአርፒዲ ዲፋይንስ ዲስኤቢሊቲ አርስ ዩናይትድ ኔሽን ማለት ነው። ዲስኤቢሊቲን ዲፋይን ሲያደርግ 2006 ላይ ኤ ፐርማነንት ሜዲካል ኮንዲሽን አለ። ቢ
A negative reaction of people toward persons with impairments resulting in participation restriction. C. A genetic disorder only. D. A temporary illness. So United Nations disability define ያደረገው a negative reaction of people toward persons with impairment resulting in participation restriction. ስለዚህ አካል ጉዳተኛ የሆኑ ሰዎች ያሏቸው ኔጌቲቭ የሆነ ሪአክሽን አካል ጉዳተኛ ለሆነ ሰው መደበኛ ሰዎች ማለት ነው የሚሰጡት ኔጌቲቭ ሪአክሽን ነው። ያ ኔጌቲቭ ሪአክሽን ደግሞ እነዚህ ሰዎች ኢምፔርድ የሆኑት ማለት ነው ሶሻል ላይፍ ላይ ወይም ደግሞ ፓርቲሲፔት እንዳያደርጉ ሪስትሪክት የሚያደርግ ነው። ሶ ይሄኛው ኮንዲሽን ዲሴቢሊቲ ነው ብሎ ዩናይትድ ኔሽንስ ዲፋይን አድርጎታል ማለት ነው። ሶ ቢ ይሆናል ስድስተኛ። ኩዌስችን ነምበር 7 which of the following is a principle of inclusion according to UNESCO? ሶ ዩኔስኮ 2005 ላይ እንደገለጸው ከሆነ የኢንክሉዥን ፕሪንሲፕል የሆነው የትኛው ነው? Inclusion is a one-time project. Inclusion ignores diversity. Inclusion is a never-ending process. Inclusion focus only on physical disabilities. So እንደ ፕሪንሲፕል ወይም ደግሞ እንደ መርህ ያስቀመጠው ዩኔስኮ ማለት ነው። ኢንክሉዥን ማለት ምንድን ነው? ተጋላጭ የሆኑ ወይ ደግሞ እነዚህ ዲሴብል የሆኑ ሰዎችን ከኖርማል ሰዎቹ እንዳይገለሉ ኖርማል ሰዎች ወይ ደግሞ ጀነራል ሶሳይቲ የሚያገኘው ነገር እንዲያገኙ ማድረግ ነው። ሶ ይሄኛው ኢትስ ኔቨር ኢንዲንግ ፕሮሰስ ነው። በአንድ ጊዜ የሚያውቅ ወይም ደግሞ ዋን ታይም ፕሮጀክት ሊሆን አይችልም። ዳይቨርሲቲን ደግሞ ኢግኖር አያደርግም። ዳይቨርሲቲን ኢግኖር ቢያደርግ ኢንክሉድ አይደረጉም እነዚህ ሰዎች። ስለዚህ ኢግኖር አያደርግም። ዳይቨርሲቲን ጭራሽ ሪስፔክት ያደርጋል፣ ቶለሬት ያደርጋል። ሶ ኢንክሉዥን ኢዝ ኔቨር ኢንዲንግ ፕሮሰስ ነው ያለው። ሲ ይሆናል ማለት ነው። Question number 8. Which type of vulnerability is related to weak family structures and unequal participation in decision making? የትኛው የቨልነራቢሊቲ ታይፕ ነው? ከፋሚሊ ስትራክቸር አንጻር ደካማ የሆነ ስትራክቸር ሲኖረን እናም ደግሞ አንኢኳል ፓርቲሲፔሽን ዲሲዥን ሜኪንግ ላይ እኩል ያልሆነ ፓርቲሲፔሽን ሳይኖር ሲቀር የሚከሰተው የትኛው አይነት ቨልነራቢሊቲ አይነት ነው? ኢኮኖሚክ፣ ፊዚካል፣ ሶሻል፣ አቲቲዩድናል። ሶ ይሄ ምን አይነት ቫልነራቢሊቲ ነው የሚሆነው? ሶሻል ቫልነራቢሊቲ ነው። ምክንያቱም አንኢኳል ፓርቲሲፔሽን ዲሲዥን ሜኪንግ ላይ ሲኖር ወይም ደግሞ በፋሚሊ ስትራክቸር ምክንያት ዊክ የሆነ ነገር ቢኖር በዚህ ምክንያት ሶሻል ቫልነራቢሊቲ ሊከሰት ይችላል ማለት ነው። The approach that established separate schools for deaf and blind children is called mainstreaming, specialized or residential schools, inclusive education, integration. So ለማይሰሙን መስማት ለማይችሉና ማየት ለማይችሉ የተሳናቸው ልጆች ማለት ነው የተለየ ሰፓሬት ስኩል ከሌላው ወይ ደግሞ ከጀነራል ሶሳይቲ የተለየ ትምህርት ቤት ወይ ደግሞ ከሌሎች ተማሪዎች የተለየ ትምህርት ቤት ስታብሊሽ ከደረገ ይሄ አፕሮች ምን ይባላል? ስፔሻላይዝድ ኦር ደግሞ ሬዚደንሻል ስኩል ይባላል። ሶ ቢ ይሆናል ማለት ነው። Question number 10. Which of the following is a characteristic of inclusive education? የኢንክሉሲቭ ኤዱኬሽን ካራክተሪስቲክ ወይም ደግሞ ፊቸር የሆነው መገለጫ የሆነው የትኛው ነው? A. The system stays the same. B. The child must adapt or fail. C. Flexible system that changes to fit the child. D. Only for children with mild disabilities ይላል። ሶ ኢንክሉሲቭ ኤዱኬሽን ካራክተሪስቲክ የሆነው የትኛው ነው? The system stays the same ያ ማለት ሲስተሙ ፊክስድ ነው የሚለው። ሲስተሙ ፊክስድ አይደለም፣ ተለዋዋጭ ነው። The child must adapt or fail. ልጁ ያንን ሲስተም አዳፕት ማድረግ ያለበት ዲሴብል የሆነው ማለት ነው። ካላረገ ፌል ያድርግ ነው የሚለው። ይሄም ካራክተሪስቲክ አይደለም። ሲ ፍሌክሲብል ሲስተም ዛት ቼንጅ ቱ ፊት ዘ ቻይልድ። ሲስተሙ ፍሌክሲብል መሆን አለበት እንደየልጁ ልጁ ፊት እንዲያደርግ ሲስተሙ ነው መቀየር ያለበት ልጁ አይደለም። ሶ ኢንክሉሲቭ ኤዱኬሽን ካራክተራይዝ የሚያደርገው ፍሌክሲብል ሲስተም ዛት ቼንጅስ ቱ ፊት ዘ ቻይልድ ነው ይሆናል ማለት ነው። ሲ ይሆናል ኮሬክት አንሰር። Question number 11. Biological causes of impairment include ኢምፔርመንትን ከሚያስከትሉ ኮዞች ውስጥ ባዮሎጂካል የሆነ የትኛው ነው? ይሄ ሊድ ፖይዝኒንግ፣ ሩቤላ ዱሪንግ ፕሬግናንሲ፣ ጄኔቲክ ኢንሄሪታንስ ኤንድ ጂን አብኖርማሊቲ፣ ዲ ማልኒትሪሽን። ሶ ባዮሎጂካል ኬዝ ወይም ደግሞ ባዮሎጂካል ከተባለ ከፓረንት ጋር የተያያዘ ነው አይደለ? ከወላጆች ጋር የተያያዘ ነው። ሶ ባዮሎጂካል ከተባለ ጄኔቲክ ኢንሄሪታንስ ነው።
ከወላጅ ወደ ልጅ የሚተላለፍ ወይም ደግሞ በጂን አብኖርማሊቲ ምክንያት የሚከሰት ኢምፔርመንት ባዮሎጂካል ኮዝ ይሆናል ማለት ነው። ሶ ሲ ኮሬክት አንሰር ይሆናል። Question number 12. Which of the following is a feature of the integration approach? Integration approach feature ወይም ደግሞ ካራክተሪስቲክ የሆነው የትኛው ነው? Change the system to fit the child, round pegs for round holes, flexible system, all children can learn. So የኢንቴግሬሽን አፕሮች ፊቸር የሆነው የትኛው ነው? round pegs for round holes ይሆናል ማለት ነው። According to the document or to your module ማለት ነው, approximately what percentage of Ethiopia's population is estimated to live with some sort of impairment? approximate ማለት ነው የኢትዮጵያ ፖፑሌሽን ምን ያህል ፐርሰንቱ ነው ኢምፔርመንት ወይ ደግሞ አካል ጉዳተኛ በፐርሰንቴጅ ሲቀመጥ 5.6 10.2 17.6 25.0 ሶ እነዚህን ቁጥር ጥያቄዎች ያመጣሁት ድንገት እናንተ ስታነቡ እነዚህ ቁጥሮች ስለሆኑ ጀስት ዝም ብላችሁ እንዳታልፏቸው በዛውም እንድታያቸው በሚለው ነው። ሶ መልሱም እንደሚሆነው 17.6 ነው። ኢትዮጵያ ፖፑሌሽን ውስጥ 17.6% የሚሆነው ዲስኤብል አይደለም ኢምፔርድ የሆነው በፐርሰንቴጅ ኤስቲሜት ሲደረግ 17.6% ይሆናል ማለት ነው። Question number 14. Which of the following is not mentioned as a vulnerable group during disaster? ዲዛስተር ናቹራል ሊሆን ይችላል ሰው ሰራሽ ዲዛስተሮች ሲከሰቱ ተጋላጭ ያልሆነ ግሩፕ የትኛው ነው? ፕሬግናንት፣ ኤልደርሊ ፒፕል፣ ዌልዚ ኢንዲቪጁዋል፣ ማልኖሪሽ ፒፕል። ፕሬግናንት ኦፍ ኮርስ ናቸው አይደል? ቨልነራብል ግሩፕ ናቸው። ነፍሰ ጡር የሆኑ ሴቶች፣ ኤልደርሊ ፒፕል አዛውንቶች፣ ማልኖሪሽድ እነዚህ ደካማ የኑሮ ደረጃ ያላቸው ሰዎች። ሲ ላይ ዌልዚ ኢንዲቪጁዋል እነዚህ ቨልነራብል ናቸው ማለት አንችልም፣ ምክንያቱም አቅም አላቸው ኢኮኖሚካሊ ሃይ ፕሮፋይል ያላቸው ስለሆኑ እነዚህ ቨልነራብል የመሆን ቻንሳቸው ዝቅተኛ ነው ማለት ነው። ሶ ሲ ይሆናል ማለት ነው። Question number 15. The educational foundation rationally for inclusion states that children do worse academically in inclusive settings. Inclusion decreases dropouts and repetitions. Segregation teaches respect and understanding. Inclusion is more expensive than special school. So educational foundation ስለ ኢንክሉዥን ስነሳ ማለት ነው ኤዱኬሽናሊ ፋውንዴሽን አለ። ሶ ይሄ ፋውንዴሽን የተለያዩ መሪዎች ወይ ደግሞ መሪዎች አሉ። ከነዛ ውስጥ የሆነው የትኛው ነው? ችልድረን ዱ ወርስ አካዳሚካሊ ኢንክሉሲቭ ሴቲንግ ካለ እነሱን ከጀነራል ሶሳይቲው ጋር ካቀላቀልን እንደውም የከፋ ነገር ነው የሚያደርጉት ነው የሚለው። ይሄ ሊሆን አይችልም። ኢንክሉዥን ዲክሪዝስ ድሮፕ አውትስ ኤንድ ሪፒቴሽንስ። ኢንክሉዥን ካለ ተማሪዎች ትምህርት ቤት ምንድነው ትምህርት ማቆም ምናምን ይቀንሳል። ሶ ይሄ ደግሞ የሞር እንዲማሩ ይረዳቸዋል ነው የሚለው። ፖዚቲቭ የሆነ ሴንስ ነው ያለው። ሴግሪጌሽን ቲችስ ሪስፔክት ኤንድ አንደርስታንዲንግ ነው። ኢንክሉዥን ሞር ኤክስፔንሲቭ ዛን ስፔሻል ስኩል። ስፔሻል ሲሆን ነው ሞር ኤክስፔንሲቭ የሚሆነው እንጂ ኢንክሉዥን አይደለም። ኢንክሉዥን ሲሆን ምንም የምንጨምረው የምንቀንሰው ነገር የለም፣ ጀስት ማቀላቀል ነው። ስፔሻል ስኩል ሲሆን ግን እነሱን ያማከለ የተለያዩ ማቴሪያል ሊጠይቅ ይችላል፣ ኢፈርት ሊጠይቅ ይችላል። ሶ ይሄም አይሆንም። ሶ ዘ ኮሬክት አንሰር የሚሆነው ቢ ነው። ኢንክሉዥን ዲክሪዝስ ድሮፕ አውት። ኢንክሉዥን ሲሆን ድሮፕ አውት ይቀንሳሉ፣ ምክንያቱም መገለል ምናምን የሚባል ነገር አይኖርም ማለት ነው። ሶ እነሱም ሴንስ ኦፍ ቢሎንጊንግነስ ይሰማቸዋል። ብላንክ ስፔስ ጥያቄዎች ይኖሩናል። Question number 1. The approach called blank was introduced in the 1970s with the objective of integrating students with disabilities into general class setting without changing the regular school system. So አንድ አፕሮች በ1970 ኢንትሮዲዩስ ተደረገ። ይህ አፕሮች አላማው ምን ነበር? ተማሪዎችን ኢንተግሬት ማድረግ ነበር፣ ዲስኤብል የሆኑ ተማሪዎችን ከጀነራል ክላስ ጋር ማለት ነው። ነገር ግን ኢንተግሬት ሲያደርግ ሬጉላር ሲስተሙን የትምህርት ሲስተሙ ምንም አልቀየርም፣ ጀስት ዲስኤብል የሆኑትን ከጀነራል ጋር ማቀላቀል ነበር። ይሄ አፕሮች ምን ይባላል ነው ጥያቄው። እንግዲህ አፕሮች ኢንተግሬሽን ነው አይደለም የሚሆነው።
ኢንተግሬሽን ነው። አንዳንድ እንትን ላይ አይቼ ነበር፣ ኖት አይቼ ነበር፣ ሜንስትሪሚንግ የሚባል እንትን አይቼ ነበር። ነገር ግን ሞር ወደ ኢንተግሬሽን ይሄዳል ይሄኛው ኮንሰፕት ማለት ነው። The approach applied as of the last quarter of 20th century focusing on regular education system change is called blank ይላል። ይሄኛው ደግሞ በ20ኛው ሴንቸሪ ላስት ኳርተር አካባቢ የወጣ አፕሮች ነው። ምንድነው የሚለው ሬጉላር ኤዱኬሽን ሲስተሙን ቼንጅ ማድረግ ነው። ያ ማለት ለዲስኤብል ለሆኑ ግለሰቦች አመቺ እንዲሆን ሬጉላር የሆኑ ኤዱኬሽን ሲስተሙን ቼንጅ ማድረግ ነው። ይሄ ኢንክሉሲቭ ኤዱኬሽን ወይ ደግሞ ኢንክሉዥን ይሆናል ማለት ነው። ሞር ግን ሬጉላር ኤዱኬሽን ስላለ ኢንክሉሲቭ ኤዱኬሽን ብንለው ኮሬክት ይሆናል ማለት ነው። ሶስተኛው the principle of inclusion accepts disability as human blank inclusion principle ዲስኤቢሊቲ እንደምን ነው የሚቀበለው? as a human diversity ነው አይደለ? እንደ ባሪየር ሳይሆን እንደ ዳይቨርሲቲ ነው የሚቀበለው ማለት አክሰፕት ፖዚቲቭ ሴንስ ነው ያለው። ዳይቨርሲቲን ቶለሬት ያደርጋል። so the principle of inclusion the principle of inclusion accepts disability as human diversity ይሆናል። the last question in the blank model of disability is viewed as a problem of the individual and is primarily focused on cure and the provision of medical care by professionals። ስለዚህ የትኛው የዲስኤቢሊቲ ሞዴል ላይ ነው ዲስኤቢሊቲ የኢንዲቪጁዋሊ ነው ደግሞ የግለሰብ ፕሮብሌም ሆኖ እና ፕራይመሪሊ ደግሞ ያንን ፕሮብሌም ኪውር ለማድረግ ወይ ደግሞ በሜዲካል ኬር ኪውር ለማድረግ ወይ ደግሞ ፕሮቫይድ ለማድረግ የሚጥረው የትኛው ሞዴል ነው የሚለው ይሄ ምን ጥያቄ የለው። ሜዲካል ኬር ማለቱ ራሱ ግልጽ ያሳያቸዋል ባይ ፕሮፌሽናልስ ማለት ነው። ይሄ ሜዲካል ሞዴል ኦፍ ዲስኤቢሊቲ ነው። ሜዲካል ሞዴል ኦፍ ዲስኤቢሊቲ ዲስኤቢሊቲን እንደ ኢንዲቪጁዋል ፕሮብሌም ነው የሚያየው እና ደግሞ ኪውር ለማድረግ በሜዲካል ኬር ማለት ነው ጥረት ያደርጋል ማለት ነው። ሶ ይሄ ሜዲካል ሞዴል ነው የሚሆነው። ሶሳይታል ከሆነ ግን አዚ ሶሳይታል ፕሮብሌም ሆኖ ደግሞ ባሪየር ያያል ማለት ነው። ሶ የዛሬ ጥያቄዎች ይሄን ይመስላሉ። ሀሳብ አስተያየት፣ ጥያቄ ያልገባችሁ ነገር ካለ ኮሜንት ላይ ማስቀመጥ ትችላላችሁ። በቀጣይ በሌሎች ሳብጀክቶች በተለያዩ ትምህርቶች የምንገናኝ ይሆናል። ስለተከታተላችሁ እናመሰግናለን። ባይ